አስደናቂው ማንቆርቆሪያ ተረት ተረት። ሃይ ልጆች፣ ነስረዲን እባላለሁ። መቼም ስለ አስደናቂው ማንቆርቆሪያ ሰምታችሁ አታውቁም። ዛሬ የምነግራችሁ የገጠመኝንና ስነግራችሁ የምትደነቁበትን ምርጥ የሆነ ታሪክ ነው። አንድ ቀን ጎረቤቴ ምሳ ግብዣ ጠርቶኝ ወደ ቤቱ ሄድኩኝ። ነስረዲን፣ እንዴት ነው ምሳው? ተመቸ? በጣም እንጂ በጣም ነው የሚጣፍጠው። ለዚህ ግብዣ ከልቤ ነው የማመሰግነው። አሁን ደግሞ ምርጥ የሆነ ሻይ እንጠጣለን። የዝንጅብል ሻይ ይሁንልህ ወይስ የቅመም ሻይ ይሻልሃል? በጣም ስለጠገብኩ ለዳይጀሽን ዝንጅብል ሻይ ይሻለኛል። ወይኔ ማንቆርቆሪያው ሲያምር! ከየት ነው የገዛኸው? ለጉብኝት ወደ ሩቅ ምስራቅ ሲሄድ ነው የገዛሁት። ዋጋው ራሱ በጣም ውድ ነው። ግን ማንቆርቆሪያውን ሳየው በጣም ስለወደድኩት ምንም ብር ቢያወጣ ግድ አልሰጠኝም ነበር። ዋው! ሻዩም ይጣፍጣል። ዛሬ ስለጠራኸኝ ደስተኛ ነኝ። ከልቤ ነው የማመሰግንህ። አረ ምንም ችግር የለውም። ጎረቤት ለመች ነው? ኑ ቡና ጠጡ እያሉ መጠራራት እኮ የእኛ ኢትዮጵያውያኖች ባህል ነው። የዛን ቀን ሌሊት ስለ ማንቆርቆሪያው ሳስብ እንቅልፍ ሳይወስደኝ አልነጋ መሰላችሁ? እንደዚህ አይነት ውብ የሆነ ማንቆርቆሪያ በምድር ላይ የትም አይገኝም። የታላቁ አላዲን ማንቆርቆሪያን ታውቁታላችሁ አይደለ? ጂኒ የሚወጣበትን አስታወሳችሁት? እሱ ማንቆርቆሪያ ራሱ እንደዚህ ግሩም አይደለም ብታዩ። ይሄኛው እንዴት ገራሚ እንደሆነ ብታዩ። በሁለተኛው ቀንም ጎረቤቴን ልጠይቀው ብዬ ወደ ቤቱ ሄድኩኝ። አቡ ምርጡ ጎረቤቴ፣ እንዴት ነህ? አለ ነስረዲን፣ ና እስቲ ቁጭ በል እንጫወት። ቤቴ ትልቅ እንግዳ መጥቶብኝ እቸኩላለሁ። ችግሩ ሻይ ላፈላ ብዬ ማንቆርቆሪያ የለኝም። ታዲያ ማንቆርቆሪያ ባይኖርህ ጀበና ይኖርሃል። ለምን ቡና አታፈላም? ወይ አቡ፣ እንግዶቹ ቡና አይወዱም። ደግሞ ማለቂያ ስላለበት መንከባከብ አለብኝ፣ አለበለዚያ ከስራ ያባረኛል። ታዲያ ምን ይሻላል? ባለፈው ያቀረብኩበትን ማንቆርቆሪያ አውሰኝና ነገ መልስልሃለሁ። በጣም ውድ ነው፣ በዛ ላይ እዚህ አይገኝም። በዛ ላይ ደግሞ ነገ መልሳለሁ። በእኔ ሆንብህ፣ ነገ መልሼ እንደማመጣው ቃል ገባልሃለሁ። እሺ፣ ነገ ግን እንድመልስልኝ እንኳ በቃ ውሰደው። ጎረቤቴም ትንሽ ካሰበና ካቅማማ በኋላ ወደዛ ወደዚህ እያለ ዙሪያውን ተመለከተና ማንቆርቆሪያውን ሰጠኝ። እኔስ ሻይ ያፈላሁበት መሰላችሁ? ሳወራው ራሱ ያስቀኛል። በጣም ቆንጆ ስለነበረ ስቶቭ ላይ ራሱ መጣድ አሳሳኝ። ስለዚህ ሳሎን ቤት ቁጭ አድርጌው እንደ ቲቪ ቀንና ማታ እመለከተው ነበር። ከሁለት ወር በኋላ ጎረቤቴ ማንቆርቆሪያውን ለመውሰድ ብሎ ወደ ቤቴ መጣ። አንተ ምን ነው ማንቆርቆሪያን ይዘህ በዛው ጠፋ? ውይ አቡ፣ በጣም በጥሩ ሰዓት መጣ። ማንቆርቆሪያ ልጅ ወልዳ አራስ ስለነበረች ልመልስልህ አልቻልኩም። እናትየውም ትንሽ ትጠንክር፣ ልጇም ትንሽ ይደግ ብዬ ነው ያልመለስኩልህ። አሁን ግን ሁለቱም ደህናና በጥሩ ሁኔታ ስለሚገኙ
እንካ ውሰዳቸው። ወይኔ ታድዬ ምን አይነት ታምር ነው! ማንቆርቆሪያ ልጅ ይወልዳል ማለት ነው። አመሰግናለሁ። እኔ ምንም አላደረኩም። ማንቆርቆሪያህን አመስግን። ጎረቤቴ በጣም ደስ ብሎት ሁለቱንም ማንቆርቆሪያ ይዞ ወደ ቤቱ ሄደ። የማንቆርቆሪያ መውለድ ሁለታችንም በጣም አስደስቶን ነበር። እኔም ደግሞ እናትየው ማንቆርቆሪያ አራስ ስለነበረች ስንከባከባት ነበር። ከወር በኋላ ድጋሚ ማንቆርቆሪያውን ለመዋዝ ወደ አቡ ሄድኩኝ። እሱም ደስ እያለውና ምንም ሳቅማማ ማንቆርቆሪያውን አንስቶ ሰጠኝ። ነስረዲ፣ ማንቆርቆሪያን ከወሰድክ እኮ ብዙ ወራት ተቆጠሩ። ለምን አመልስልኝም? ውይ፣ የመጣኸው ቤት ልመጣ ስል ነው። ጥሩ ዜና ቢኖረኝ ደስ ይለኝ ነበር፣ ግን ማንቆርቆሪያ ታማና እርጅታ ነበር። እንዴት ብዬ እንደምነግርህ አላውቅም። ብቻ ማንቆርቆሪያ ሞታለች። በጣም ነው የሚያሳዝነው። ለቅሷን አዘጋጅቼ ልጠራ ቤት ስመጣ አንተ አልነበርክም። ስለዚህ ሌሎች ጎረቤቶቻችንን ጠርቼ የቀብር ስነ ስርዓቷን አስፈጽሜያለሁ። ትቀልድብኛለ እንዴ? በል ማንቆርቆሪያን ስጠኝ። በህይወት ብትኖርና ብሰጥህ ደስ ይለኝ ነበር፣ ግን ሞታለች። ስለዚህ ነፍስ ይማር ነው የሚባለው። ቆይ ዝም ምልህ እንዳይመስልህ፣ ፍርድ ቤት ሄጄ ባልከስህ ሰው አይደለሁም። ችግሩ ምን እንደሆነ በአጭሩ አስረዱኝ። ይህ ሰው አጭበርባሪ ነው። የሚያምረውን ማንቆርቆሪያዬን ሞተሽ ብሎ ወሰደብኝ። ነስረዲን፣ ይህ ነገር እውነት ነው? ለምን እንደዚህ አደረግ? ክብርነቶ፣ በእርግጥም ማንቆርቆሪያዋ ሞታለች። አንተ ልጅ ትቀልዳለህ እንዴ? ይህ እንዴት ሊሆን ይችላል? ከጥቂት ወራት በፊት ማንቆርቆሪያ ወለደች ብዬ ልጁን ስሰጠው ደስ ብሎት ተቀብሎ ነበር። ማንቆርቆሪያዋ ልጅ መውለድ ከቻለች መሞትም ትችላለች ማለት ነው። የሚወለድ ሁሉ ቀስ ብሎ መሞቱ አይቀርምና። አቡ፣ ማንቆርቆሪያዋ ወለደች ስትባል ካመንክ ይህንንም ማመን አለብህ። ስለዚህ ነስረዲን ነጻ ነው። ልጆች፣ የእናንተ ያልሆነውን ነገር በውሸት ላይ ተመስርቶ ሲሰጣችሁ መውሰድ ጥሩ አይደለም። ሁሌም ሀቀኛ መሆን አለባችሁ። እኔም ማንቆርቆሪያውን ለመውሰድ የተጠቀምኩት ዘዴ ጥሩ አይደለም። እንዲሰጠኝ ብጠይቀው በጸባይ ይሻለኝ ነበር። የማንቆርቆሪያውን ልጅ ባልወስድ ኖሮ ማንቆርቆሪያ እስካሁን የኔ ትሆን ነበር። ውይ ማንቆርቆሪያ፣ ማንቆርቆሪያ፣ ማንቆርቆሪያ እያልክ እኮ ዋናውን ነገር ሳልነግራችሁ ቻው ልላችሁ ነበር። ቪዲዮን ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳረሱ። ደግሞ ልጆች እንወዳችኋለን። The blood creeping up from the heathens. Got will, got fight, got pride, got reason. If they wanna go eat, then you know I'm gon' feed them. If you're coming for me, hope you're ready for a demon. I got eyes in the back of my head, I'm seeing. Take me for granted and you know I'm leaving. I'ma take what's mine with the webs I'm weaving. I could take this crowd from seeing to believing. Got a taste